በመደበኛ የበጋ መስኖ ልማት የተለያዩ አትክልቶችን በመልማት ተጠቃሚ መሆናቸውን በምዕራብ ጎንደር ዞን የቋራ ወረዳ አርሶ ተናገሩ በቋራ ወረዳ ከ400 ሄክታር በላይ መሬት በመደበኛ የበጋ መስኖ እየለማ መሆኑን የወረዳ ግብርና ጽፈት ቤት አስታውቋል ቴዎድሮስ ደሴ ተጨማሪ አለው አርሶ አደር ጌታ ነበለጠ በምዕራብ ጎንደር ዞን ቋራ ወረዳ የዱባባ ቀበሌ ነዋሪ ናቸው ለረጅም ጊዜ ጫካውን የቆየውን አራት ሄክታር መሬታቸውን አርሰውና አለስልሰው በበጋ መስኖ ሲያለሙት ነው ያገኘ ናቸው መጀመሪያ ቀድሞ አሪሳ ሸመጥ ነበረ ከዛዳ ሸመጥ መንጥሬ ጥቅል ጎመን ቲማቲም አኩሪ ሁሉን ማሽላ አለም አለ ወይም መሬት ላይ ብቻ ከመር የእርሻ ተግባር ባሻገር በበጋ መስኖ ልማት በመሰማራትም የኢኮኖሚ ተጠቃሚ መሆናቸውን ነው ያጫወቱን ክረምት አለም አለው በጋ አለም አለው በሁሉ ይሰራለሁ አሁን አኩሪ ዘንድሮ የዘረት መቶ ስልሳ አግኝቻለሁኝ በክረምት አክር ጥቅምት ሲበት ደግሞ ይህንን መንጥሬ ደግሞ እንደገና በሰል ህዋ ምርችዋለሁኝ በሰሉ አልታወቅም ገና ነው ወደ ሶስት መቶ ኩንታል አገኛለሁ እላለሁኝ ሌላኛው በዚህ ወረዳ የገለጎ ከተማ ኗሪ የሆነው ወጣት ጋሻው መዋበው በሶስት ሄክታር መሬት ላይ ሽንኩርትና ቲማቲም ሲያለማ ነው ያገኘ ነው ከልማቱም የተሻለ ምርት ይጠብቃል ሶስት ሞቶ ኩንታል እናገኛለን ብለናል ቲማቲም እንደዚህ ያው አምሳ ካሳ ግንተናል በብር ደረጃ ያው ሰባት ሰማኒያ ይሆናል ለረጅም ጊዜ በበጋ መስኖ ልማት መሰማራቱን የገለጸልን ወጣት ጋሻው በበጋ መስኖ ልማት የኢኮኖሚ ተጠቃሚ መሆኑን ይናገራል አሁን እኔ ከሀፍታም ነበር ስንሞር ነበር ከሀፍታም ከሀፍታም ወጥቼ ግን ይህን ስራ እየሰራው ደህና ውጤታማ ሁኜ እኖራለሁ እና መስኖ መስራት በጣም ጠቃሚ እና ጠቃሚ እንደሆነ የው ራሴ የለ ውጭ ሶስት አራት ሰራተኛ ከኔጋ ይኖራል እና መስኖ ደና ነው ውጤታማ ነው ቤት የለይም ነበር ለቤት በእች አለው ተዳራለይ ልጆች አሉኝ በዚህ አድርጌ እያስተዳደርኩ ነዋል በስራቸው ለበርካታ ወጣቶች የስራ እድል መፍጠራቸውን የተናገሩት አርሶ አደሮቹ የውሃ መሳቢያ ሞተር ፓምፕ አለመሟላት በስፋት እንዳለሙ እንቅፋት ሆኖባቸዋል ከዚህ ከተዘራው ይልቅ እጥፍ መሬት አለ ገና ያልተዘራ አለ ግን የጀኔሬተር እጥረት ስላለ በዛ በዛ ጥረት ይህ መሬት አሁን ክፍት ነው አስቀምጠነው ያለ በጓራ ወረዳ ከ400 ሄክታር መሬት በላይ በመደበኛ የበጋ መስኖ እየለማ መሆኑን የወረዳው ግብርና ጽፈት ቤት ኃላፊ አቶ ይላቅ ግዴለም አንስተዋል በወረዳው ትልልቅ የውሃ መሳቢያ ሞተር ፓምፖች አለመሟላት አርሶ አደሮች በስፋት እንዳለሙ እንቅፋት ሆኖ መቆየቱን ያስታወሱት ኃላፊው በገጣይ ችግሩን ለመፍታት እየሰራን ነው ብለዋል እንደኛ ወረዳ በቋሚ እየለሙ ያሉ ሰብሎች ወስደን ስናይ እንደ ማንጎ እና ቡና የመሳሰሉት ናቸው በጊዜው ደግሞ በተለይ ሽንኩርት ቲማቲም ና ቃሪያ እየተመረቱ ይገኛሉ ማለት ነው በተለይ ሽንኩርት እኛ ወረዳ አካባቢ በጣም ውጤታማ ነው ምርታማም ነው አንደኛ ካናሎች ቢገነቡልን መልካም ነው ሁለተኛ ደግሞ የሶላር ፓምፕ በዚህ አካባቢ አዋጭም ስለሆነ በረሃም ስለሆነ ሶላር ፓምፕ ቢወጣላቸው ውጤታ ማመ ወንደም ይችሉ በተለያየ መድረክ ምንኛም ያነሳ ነው እየጠየቀና ነው ያን ብለን ግን አልተወንም ዞሮ ዞሮ አርሳደሩ የራሱን መጠቀም ስለላለበት በጀነሬተር በቤንዚን ማሁን ቀድም እየተቀስቋቸው ቁጥሮች በዛ ደረጃ ያለማን ያለንበት ሁኔታና ቀጣይም ደግሞ ከመለከተው ጋር እየተነጋገርና አርሳደሩን ተጠቃሚ ለማድረግ ምን ሰራ መሆኑን ለማሳሰብ ፈልጋለሁ እንዳቶ ይላገለዛ ላልሚዎቹ ማዳበሪያና ምርጥ ዘር ተደራሽ ማድረግ ተችሏል ወዲያ 53 ሄክታር አካባቢ ነው እንዲያለማን ለዛ ይመጣው በርካታ ማዳበሪያ ስለነበር ያው በድጎማም ኢቭን በድጎማ ይመጣው ወዲያ አንድሽ ሁለት መቶ አካባቢ የሚሸጥ ነው ያን ተጠቃሚ አድርገናለ በምርጥ ዘርብ ደረጃም ከመለከተው ጋር እየተነጋገርና እያመጣንላቸው ያለ ሁታ በወረዳው ከ700 በላይ አርሶ አደሮች በበጋ መስኖ ልማት የሚሳተፉ ሲሆን ከ ሺህ ኩንታል በላይ ምርት ይገኛል ተብሎ ይጠበቃል